ቁንቶና አካባቢው የምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ የኢትዮጵያ ማህበር በቶሮንቶና አካባቢው በመጪው እሁድ ሜይ 22 ቀን ከሰዓት በኋላ ከ2 ሰዓት ጀምሮ የአባላት ስብሰባ ያደርጋል። እሱን ስብሰባ በተመለከተ እንደዚሁም ሴፕቴምበር ውስጥ የሚደረገውን የኢትዮጵያን አመታዊ መርሃ ግብር ከኮቪድ በኋላ ለመጀመሪያ ጊዜ መሆኑ ነው። ስለ ስፖንሰርሺፕ ጉዳዮች እንዲሁም በቅርቡ ኮሚኒቲው በተለይ ሁለቱ ግራና ቀኝ የሚገኙት አቶ አለማየሁ ሊቀመንበራችን እንዲሁም አቶ ደምስ የፒአር ኃላፊያችን በነሱ ኤፈርት የተገኘ 100 ሺህ ብር አካባቢ 96 ሺህ በግዛት አለ የኮሚኒቲውን ሕንፃ ለማደስ እና ፋንክሽናል ለማድረግ ከሱ ጋር በተያያዘ መግለጫችን አጭር አዘጋጅተናል። አብራችሁን ቆዩ። በቅድሚያ ለማህበራችን ፕሬዚዳንት አቶ አለማየሁ አስፋው እድሉን ሰጣለሁ። እሺ፣ እኔም እንደገና በቅድሚያ እንደምን አላችሁ እንደምን ናችሁ አባሎቻችን በሙሉ ይህንን ፕሮግራም እንደምትከታተሉ ተስፋ አደርጋለሁ እና የሆነው ሁኔታ ምንድን ነው? በዛሬው ቀን ልንገኝ ይቻልንበት በመጀመሪያ ያው አቶ ተክሌ እንደገለጸው በመጀመሪያ ስብሰባ ጠርተናል። ለመጀመሪያ ጊዜ ከኮቪድ በኋላ መሆኑ ነው እና በዚህ ላይ እንግዲህ ሙሉ ትብብር እንፈልጋለን። ማህበራችን አባላት እስከ ዛሬ ድረስ ብዙ አመርቂ ሁኔታዎች አላየንም፣ ግን ከዛ በኋላ ደግሞ የኮቪድ ሁኔታ አላመቻቸም፣ ልንገናኝ አልቻልንም። በተቻለ መጠን የማህበራችን አባላት በተቻለ መጠን ሁላችሁም መቼም አንዳንድ ሰው የሚያጋጥመው አይታወቅም፣ ግን ቢሆንም ስብሰባ እንድትገኙልን በጣም አድርገን አበክሬ ልጠይቅ ሞክራለሁ። ከዛ በኋላ ደግሞ ይህ ስብሰባ ያው እንግዲህ አቶ ደምስ ገለጻ ያደርጋል በሚመለከት። እርግጥ ነው መቼም የማህበሩ አባላት እዚህ እንትን የቦርዱ የተቻለንን ለማድረግ ሞክረናል። በተቻለ መጠን ማህበሩን ለመርዳት ለማህበሩ በትጋት ለመስራትና አንዳንድ ሁኔታዎችን ለመቀየር በዚሁም ሁኔታ እንግዲህ ባለፉት አመታት እኔ ቦርዱን አባላት በእውነቱ እስከ ዛሬ ድረስ በመጀመሪያ ፈቃደኞች ሆኖ ለማህበሩ አገልግሎት በመስጠታቸው፣ ሁለተኛ ደግሞ እስከ ዛሬ ድረስ ይሁና ብዙም ችግሮች ሳያጋጥሙን በህብረት መቆየታችን በጣም ቦርዱን አባላት ላመሰግን ወዳለሁ በማህበሩ ስም። ከዚያ ቀጥሎ ያው በዚሁ ጥረት በማድረግ በመጀመሪያ በኮቪዱ ጊዜ እንደዚሁ ፋንድ ጠይቀን 30,800 ብር ተፈቅዶልን እሱን ፕሮግራም አካሂደን በጥሩ ሁኔታ አልፎልናል። ከዛ ቀጥሎ ደግሞ አሁን እንደገና ያው ጥረት በማድረግ ሌላ ፌደራል መንግስት ለይህንን ቢሮአችንን ሪኖቬት ለማድረግ ለማደስ የሚረዳ ወደ 98,000 ብር ዶላር ፈቅዶልናል እና እሱንም ፕሮግራም አሁኑኑ ኦሬዲ ጀምረናል እና በጥሩ ሁኔታ ያለን ይመስለኛል። ሶስተኛ ላስገነዝብ የምፈልገው ምንድን ነው፣ ይሄ ስፖንሰርሺፕ ማለት ሬፉጂ ከሌሎች ሀገሮች ወደ ካናዳ ለማስገባት የሚደረግ ሌላ ጥረት አለ። እስካሁን እንግዲህ በኮቪድ ምክንያት ኢሚግሬሽኑ ራሱ ነገሮችን እንደተፈለገው ለማራመድ አልቻለም። በዚህ ምክንያት እስካሁን ድረስ ዘግይተን ነበር እና ቦታ ለማግኘት ጥረት ባደረግ ነው አሁን
25 ቦታዎች ፈቅደውልናል። ፕሮግራሙ ለማንቀሳቀስ ጀምረናል። ቢሆንም የጠየቅነው ብዙ ስለሆነ እና ደግሞ በጣም ብዙ ሰው ስለተመዘገበ ይሄንን ለማፋጠን እንሞክራለን። እንግዲህ በዚህ ላይ ያው አሁንም እንደገና የአባላትን ትብብር እንጠይቃለን። በምንፈልገው በምንጠይቀው እርዳታ ሁሉ እንደምትተባበሩን ተስፋ እናደርጋለን። ሌላ ላሳስብ የምፈልገው የአባላት የአመታዊ ክፍያ በደንብ አልተጠናቀቀልንም። ስለዚህ ያልከፈላችሁ ሰዎች እንዳላችሁ ያንን ክፍያ ያው 60 ብር በአመት ይከፈላል። እሱን እንድታጠናቀቁልን ያው አባላቱን አሁንም መጠየቅ ፈልጋለሁ። ከዚያ እንግዲህ መጨረሻ ሳይሆን ዋናው እንትን ያው እንደምታስታውሱት በብዙ ህብረተሰቡ የሚደገፍ የአመታዊ የነበረ የኢትዮጵያ ቀን ብለን ምናከብረው ወደፊት እየመጣ ነው። በዚህ ጊዜ ደግሞ ምናልባት አንዳንድ ጥያቄዎች ስለነበሩ ሁለት ቀን ለማድረግ ወስነናል። እና እንግዲህ ውጤቱ ጥሩ ሊሆን የሚችለው አሁንም የአባላት ትብብር ሲኖር ነው። እና በተቻለ መጠን በማንኛውም ቦታ በምንጠይቃችሁ እርዳታ ሁሉ እንደምትገኙልን እናሳስባለን። ከዛም እንግዲህ ቀኑንና ሌሎች መረጃዎችን በሚመለከት ለአቶ ደምስ ስለቃለሁ። እግዜር ይስጥልኝ። ታንኪዩ። በጣም እናመሰግናለን አቶ አለማየሁን። አቶ ደምስ እንዳይረሳ የስብሰባው ቀንና አድራሻ ቦታ ሰዓቱን ከመግለጽ ብትጀምርልን። እንኳን አደረሳችሁ። በጣም ነው የምታምሩት፣ በጣም ነው ደስ የምትሉት። እንኳን አዲስ አመት በሰላም አደረሰን። ኦኬ፣ እንግዲህ ስብሰባችን የአመታዊ እንግዲህ ለረጅም ጊዜያት በኮቪድ ምክንያት ስብሰባ ሳናካሄድ ቆይተናል። እንደሚታወቀው አሁን ነው ከኮቪድ ነጻ የሆነ መሰባሰብ እድል የተሰጠው። ስለዚህ ያን አጋጣሚ ተጠቅመን ሜይ 22 ቀን ስብሰባ እንዲካሄድ ተወስኗል። ስብሰባውም የሚካሄደው ሞናርክ 201 በሚገኘው የቡልጋሪያ ቤተ ክርስቲያን አዳራሽ ውስጥ ይሆናል። ሰዓቱ ከቀኑ 2 ሰዓት ጀምሮ እስከ ሚያልቅበት ድረስ የሚካሄድ ይሆናል ማለት ነው። ስለዚህ ስብሰባው ብዙ ሀሳቦች መለዋወጥ የሚኖርበት፣ ብዙ መነጋገር የምንችልበት ሊሆን ስለሚገባው በተቻለ መጠን አባላት ሆኑም ወይም ሌሎች ከዚያ በፊት የክፍያ አገልግሎት ያቋረጡም ቢሆን በስብሰባው ላይ እንዲገኙ ጥሪ እናደርጋለን። ስለዚህ በተቻለ መጠን ያን ስብሰባ ውጤታማ ለማድረግ ሁላችንም የበኩላችን ጥረት እንድናደርግ ማሳሰብ እፈልጋለሁ። ከዚያ ውጪ እንግዲህ ቅድም ሊቀመንበራችን እንደገለጹት በፈንድ ማህበር ውስጥ እስካሁን ድረስ በዚህ በኮቪድ ጊዜ 2 ፈንዶች ሴኪዩር አድርገናል። የመጀመሪያው በዝርዝር እንደተገለጸው 30,000 ብር ነው። ያ 30,000 ብር ለአገልግሎት ነው። ለምን አገልግሎት ነው የተፈቀደው? በህብረተሰቡ ውስጥ ትንሽ አቅመ ደካማና ኢኮኖሚካል ችግር አለባቸው ተብለው ለሚታሰቡ ሰዎች ማገዝ በሚል መርህ ነበረ እና ሲኒየሮች፣ ሲንግል ፈት ሴቶች እና የመሳሰሉት የልጆች እናቶችና አባት የሆኑትን ሰዎች ለማገዝ ነበረ። በዛ ፕሮግራም ውስጥ ብዙ በጎ ፈቃድ ሰራተኞች፣ በክራይሲስ ኮሚቴ ውስጥ የሚሰሩ በጎ ፈቃድ አገልግሎቶች በራሳቸው ወጪ በራሳቸው ትራንስፖርትና ጉልበት ብዙ ስራ ተሰርቷል። ከ200 በላይ ለሆኑ ሰዎች አገልግሎት ተሰጥቷል እና በዛ ስራ ብዙ ውጤት እንደተገኘ እናስባለን። ሁለተኛው ፈንድ የመጣው 96,000 አሁን ገና የተለቀቀ ነው። እሱ ለጽህፈት ቤታችን አገልግሎት ማደራጃና ማደሻ የሚውል ነው።
በተለይ በጽፈት ቤት ውስጥ አሁን በቃ ግምጃ ቤትነት የምንገለገልበት ክፍል አለ። ያን ክፍል ፋንክሽናል አድርጎ ለመጠቀም በሚያስችል ደረጃ ማዘጋጀት ነው። ፋንክሽናል ስንል ምንድን ነው? ስካውን ድረስ ያው የህብረተሰቡን የተለያዩ ክፍሎች ማስተናገጃ የሚሆን ቦታ የለንም። በተቻለ መጠን ያንን ክፍል ለእንደዚህ አይነት አገልግሎት ለማዋል ታስቧል። ማለትም ሲኒየሮች ወይም አዛውንቶች የምንላቸውን ሴቶች፣ ወጣቶችና አዲስ መጥ ሰዎችን ለማስተናገድ በሚያስችል ደረጃ ማዘጋጀት እና የሪሶርስ ሴንተር ለማድረግ እየሰራ ነው ያለው። ሆፕፉሊ እሱ ይሳካል ብለን እናስባለን። ምክንያቱም ሴኪውርድ የሆነ አማውንት ገንዘብ አለን ኦልሬዲ። ስራውም ለኮንትራክተር ማስታወቂያ ወጥቶ ያ በዛ ፕሮሰስ ላይ ነው ያለው። አዲስ አመትን በሚመለከት ያው ቅድም እንደተነገረው ከአሁን በፊት አንድ ቀን በጣም እያጠረ ነው፣ ለምን ሁለት ቀን አይሆንም እየተባለ ብዙ ጊዜ ጥያቄ ቀርብ ነበር። የሰውን ጥያቄ ግምት ውስጥ በማስገባት ሁለት ቀን እንዲሆን ልንጠይቆ ተፈቅዶልናል። ስለዚህ ቅዳሜና እሁድ ይከበራል ማለት ነው። የዘንድሮ አዲስ አመት ሴፕቴምበር 3-4 ነው የሚከበረው እና ያንን ሁለት ቀን ለማክበር እንግዲህ የህብረተሰባችን የተለያዩ ባለሙያዎች፣ በጎ ፈቃድ ሰራ ሰዎች፣ የበጎ ፈቃድ አገልግሎት የሚሰጡ ሰዎች እና በአጠቃላይ በተለያየ ሁኔታ አቅም ይህን ዝግጅት ለማገዝ ፈቃደኛ የሆናችሁ ሰዎች ከአሁን ጀምሮ እየተሰባሰብን ስራውን ለመስራት በሚመደበው የኮሚቴ አመራር ለመስራት ፈቃደኝነታችሁን ታሳዩን ዘንድ በዚህ አጋጣሚ እንጠይቃለን ማለት ነው። ስፖንሰርሺፕን በተመለከተ አይ ቲንክ ብዙ ጊዜ የተባለ ነገር ነው። ከአሁን በፊት ባለፈው አመት ወደ 68 የስፖንሰርሺፕ ክፍት ቦታዎች ነበሩ። እሱ በአግባቡ ተሞልቷል። በዘንድሮ አመት 300 የሚጠጉ ቦታ እንዲሰጠን ነው አጠያየቃችን። ግን በአለም ላይ በደረሰው ሁኔታ ምክንያት ትንሽ ዘግይቷል። የዩክሬን፣ የአፍጋኒስታን የመሳሰሉት ጉዳዮች ነገሩን ትንሽ አዘግይተውት አሁን በዚህ ሰዓት የጠየቅነው ቋሚ ቁጥር እስከሚፈቀድ ድረስ ለ25 ሰዎች ፕሮሰስ ፈቅደውልናል። ያንን የአገልግሎት ስራ ጀምረናል። እንቅስቃሴው ተጀምሯል፣ እየተሰራ ነው። ኢን ዘ ሚን ታይም ደግሞ የጠየቅነውን ቁጥር እንደሚለቀቅልን ተስፋ እያደረግን ያንንም ለመስራት እንችላለን የሚል እምነት አለኝ። በአጠቃላይ ይህን ይመስላል። ያ በተለይ አመሰግናለሁ አቶ ደምስ። በተለይ ሁለቱን ሰዎች ሊቀመንበራችን አቶ አለማየሁን እንዲሁም ፒአራችን አቶ ደምስን ማመስገን እፈልጋለሁ። ፈንድ የማግኘት ፕሮሰስ በጣም በጣም ኮምፕሊኬትድ ነው። እዚህ ሀገር ብዙ ፔፐር ወርክ አለው። ባክኤንድ ፎርስ ፕሮፖዛል መጻፍ፣ ባለሙያዎችን ማማከር፣ በተለይ ህንፃውን ፋንክሽናል ከማድረግ አንጻር የኢንጂነሮች ምክር ያስፈልግ ነበረ። ኤንድ ብዙ ደክመው ተስፋ ሳይቆርጡ ተከራክረው ማስገኘት ችለዋል። ጠንክረን ከሰራን ሌሎች ተጨማሪ ፈንዶችን ማግኘት እንደምንችልም ጭምር ነው ይሄ ስራቸው ያሳየው። አክቹዋሊ ኤንድ ላመሰግናቸው ወዳለው ፓብሊክ በዚህ አጋጣሚ ኤንድ የስፖንሰርሺፕ ጉዳይ እንደተናገሩት ነው። ኤንድ የስብሰባው ጉዳይ ስብሰባው በጣም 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 ቬሪ ኢምፖርታንት ነው። ብዙ ህብረተሰባችን ውስጥ የሚነሱ ጥያቄዎች አሉ። ሚስ አንደርስታንዲንግ እንዳይኖር ማብራራት ካለብን ክላሪፋይ ለማድረግ ጥያቄዎችን ለመመለስ አድሬስ ኮንሰርኖቻችን ሀሳቦችም ካሉ ቮለንቲርስ ለመመዝገብ እስካሁን ድረስ በተለያየ ምክንያት የአባልነት ግዴታችሁን መወጣት ያልቻላችሁ ሰዎች፣ ምክንያቱም በማህበሩ ህገ መንግስት ላይ ክሊርሊ ለምሳሌ ቮት የማድረግ ስልጣን፣ በቦርድ ሜምበርነት የመመረጥ ስልጣን የአባልነት ግዴታን ከመወጣት ጋር ይገናኛሉ። ሰው የአባልነት ግዴታቸውን በተለይ ሜምበርሺፕ ፊ አኑዋል ያልከፈሉ ሰዎች፣ መክፈል ብቻ ሳይሆን አስቀድሞ በሰዓት ያልከፈሉ ሰዎች ቮት ማድረግ ላይ ችግር ይገጥማቸዋል። መምረጥ ላይም ነው ችግር ይገጥማቸዋል። ስለዚህ በጣም ኢምፖርታንት የሆነ ስብሰባ ነው፣ መገኘት አለባችሁ። አድራሻው 201 ሞናርክ አቨኒው፣ ሞናርክ አቨኒው ጀስት ዳንፎርዝ እና ግሪንውድ አካባቢ ራንዴቭ ሬስቶራንት ጀርባ በተቃራኒ ሳይድ መሰለኛለም እና ያለው እዛ ጋር ከደረሳችሁ በቀላሉ ታገኙታላችሁ። እሁድ ሜ 22 ቀን ከሰዓት 2 ሰዓት ላይ 2 ፒኤም ኦኬ፣ በሰዓቱ እንገኝ። ሶዛት ረዘም ያለ የውይይት ጊዜ እንዲኖረን ማለት ነው። የኢትዮጵያን ዴይ ሴፕቴምበር
3 እና 4 በጉጉት የምንጠብቀው ነው። በተለይ አርቲስቶች፣ አትሌቶች፣ የተለየ ሙያ ያላችሁ ሰዎች፣ ቬንዲንግ ነው ቬንደርስ መሆን የምትፈልጉ ሰዎች፣ አይ ኖ ከዚህ በፊት አንድ ቀን አያዋጣም፣ አሁን ሁለት ቀን መሆኑ ግን እንዴ ከደከማችሁ አቀር ለቢዝነስም ቆንጆ ነው። ከቶሮንቶ ብቻ አይደለም አክቹአሊ ከጎረቤት ከተሞችም እና ኪችነር፣ ሃሚልተን፣ ኪንግስተን፣ ኦቶዋም ጭምር ከሌላም ቦታ እንደ ቫኬሽን መውሰድ ትችላላችሁ። ኢቭን ከቫንኩቨር፣ ከዌስትም፣ ከኢስትም፣ ከሃሊፋክስ አካባቢ ብትመጡ እንቀበላችኋለን፣ እናስተናግዳችኋለን። ኤንድ የስፖንሰርሺፕ ጉዳይ ጋይድላይንስ አውጥተን ትራንስፓረንት በሆነ መንገድ ነው እየተሰራ ያለው። አይኖ ብዙ ሰዎች ስልክ የደወላችሁ በግል የምጠይቁን አላችሁ፣ ትዕግስት ትንሽ ይፈልጋል። በተመዘገባችሁት መሰረት ሜምበርሺፓችሁን አፕዴት ማድረግ አለባችሁ። ሳምታይም ሰዎች ስፖንሰርሺፕ አለ ስለተባለ ብቻ መጥተው ይመዘገቡና ከዛ በኋላ ይጠፋሉ። ኢት ዳዝን ወርክ ዛት ወይ አክቹዋሊ። አፕ ቱ ዴት የሆነ ሜምበርሺፕ ክፍያ ያስፈልጋል። ስለዚህ ከዛ በተረፈ በተመዘገባችሁበት ቅደም ተከተል ኦፍኮርስ ለኮሚኒቲው የተለየ አገልግሎት ያደረጉ ቮለንቲርስ በመሆን ገንዘብ በማዋጣት በኢትዮጵያ እንዴ ላይ ላለፉት ብዙ ዓመታት የሰሩ ሰዎች የተለየ ከሲደሬሽን ሊደረግላቸው ይችላል። እሱን አሰራር በተመለከተ ያወጣ ነው ጋይድላይንስ አለ፣ ቦርዱ ያጸደቀው ማለት ነው። በት ኤኒዌይስ ትራንስፓረንት በሆነ መንገድ ነው የሚሰራው። በተቻለ መጠን የተሰጠን ቁጥር እንጨርሳለን። ሌሎች የሚሰጡንም ወደፊት እንጨርስና ተጨማሪ ማግኘት የምንችልባቸው ድሎች ካሉ እሱንም እንጠይቃለን። ኤኒዌይስ ይሄን ይመስላል። እንግዲህ በመጪው እሁድ ተገናኝተን ጥያቄዎች ካሉ ጥሩ ውይይት አድርገን ፕሮዳክቲቭ መከባበር ያለበት አድርገን ጥሩ ስራ እንደምንሰራ ተስፋ አድርጋለሁኝ። ወንድሞቼ የሚጨምሩት ነገር ካለ የማጠቃለያ ሀሳብ? አቶ አለማየሁ እርሶ። እኔ አንድ በጣም አስቸጋሪ ሆኖ ያገኘ ነው። ከዚህ በፊት ባለን ልምድ ይሄ የድንኳን መከራየት ጉዳይ ነው እና አስቀድሞ ቀደም ብለን ስናስታውቅ ማንም አይመጣም። በኋላ መጨረሻ ላይ እንትኑ እንኳን እዛ ድንኳን መተከል ከጀመረ በኋላ ሁሉ እየመጡ ሰዎች እንደገና አከራዩን የሚል ወደኋላ ላይ በቃ በጣም በጣም ምስቅልቅላችን የሚያወጣ ችግር ይፈጠራል እና አሁን ማሳስበው ምንድን ነው? ድንኳን መከራየት የምትፈልጉ ሰዎች ከአሁኑ ተመዝገቡ፣ ከአሁኑ ክፈሉ፣ ቦታ ያዙ። ያኔ የተወሰነ ቀን በኋላ አንቀበልም ማለት መቻል አለብን እና ከዛ በኋላ አቁመን እኛ ሌላ ስራውን መቀጠል ይኖርብን ይሆናል እና እዚህ ላይ ማሳሰብ የምፈልገው ያው ድንኳን መከራየት የምትፈልጉ ሰዎች በቅድሚያ ቀደም ብላችሁ የምትሰሩትን ስራ እና የምታደርጉትን ነገር በሙሉ አቅዳችሁ ፕላን አድርጋችሁ ቀኑ ከመድረሱ በፊት ሁሉ ነገር ተጠናቆ ቢሄድ ለእኛም ለስራ አመቺ ስለሚሆን በዚህ ላይ በጣም በጣም ትብብር እንፈልጋለን። አመሰግናለሁ። አቶ ደምስ ምናልባት የምትጨምረው ነገር አለ? አንድም ዮሐንስ ኢትዮ ፊደል የጠየቀኝ ጥያቄ አለ። ከኮቪድ ጋር በተያያዘ ምን አይነት ጥንቃቄዎችን ዘይዳችኋል ብሎ ጠይቆኛል። ምናልባት እሱ ያው በበዓሉ ላይ እንግዲህ የኮቪድ ፕሮቶኮል የከተማው እና የክፍለ ሀገሩ የኮቪድ ፕሮቶኮልን ጠብቀን ነው እንግዲህ ሁሉ ነገር የሚሆነው። በተቻለ መጠን ሳኒቴሽን እና የመሳሰሉት ነገሮች ፕራዮሪቲ ይሰጣቸዋል እና በአጠቃላይ ከተማ ውስጥ ያለውን ፕሮቶኮል ጠብቀን ነው የምናካሄደው። የተለየ ነገር አይኖርም። ይሄ በዓሉ እንግዲህ ቅድም እንደተነገረው ሁለት ቀን የሚወስድ በዓል ነው። ከአሁን በፊት ተመሳሳይና አንድ አይነት የሆነ ዝግጅቶችና አከባበር ስናደርግ ነው የቆየ ነው። ምናልባት ከዛ በፊት ለየት ባለ መልኩ ሻል ያለ ኢንፑት ያላችሁ ሰው እንድናከብር ሻል ያለ ሀሳብ ያላችሁ ሰዎች ቀድማችሁ እንደዚህ ራሳችሁ ቀርባችሁ ወይም ደግሞ በስልክ የመሳሰለውን ነገር ብታነጋግሩን ሀሳቡን ለመቀበል እኛ ዝግጁ ነን። የኢትዮጵያ ኮሚኒቲ ስልክ ቁጥር 416-694-1522 ነው። ዘወትር ከሰኞ እስከ አርብ ድረስ አቶ ሀበሻ የጽህፈት ቤቱ ሰራተኛ ከጠዋቱ 10 ሰዓት እስከ 3 ሰዓት ድረስ ይገኛል። ኦኬ ከሰኞ እስከ አርብ ድረስ ነው። ምናልባት በሆነ አጋጣሚ ስልክ ባይነሳ ቢዚ፣ በተለይ ሌላ የሚረዳው ሰው ቮለንቲር ከሌለ ብቻውን ከሆነ በአንድ ጊዜ ከአንድ ስልክ በላይ ማስተናገድ አይችልም። ስለዚህ በትዕግስት 5-10 ደቂቃ የቆያችሁ መደወል ትችላላችሁ። ከበዓሉም ጋር በተያያዘ ይሁን ከስብሰባም ጋር በተያያዘ ይሁን ከአባልነት ጋር በተያያዘ ይሁን ከስፖንሰርሺፕ ጋር በተያያዘ ይሁን ኤንዌይስ በመጪው እሁድ ሜይ 22 ቀን ከሰዓት እንገናኛለን። ለሴፕቴምበር ደግሞ
we can't wait ነው ቢሉት ፈረንጆቹ በጣም እናመሰግናለን። ቢሆንም ላስረዳችሁ ምፈልገው ብዙ ነገር አለ። ይሄውም ስለ ማህበራችሁ ነው። የኢትዮጵያ ማህበር በቶሮንቶና አካባቢው Thank you.